መልካ ተክለሃይማኖት ተክለሃይማኖት ሆይ አስቀድሞ በማዕፀን ለተጸነስከው ጽንሰትህና በታህሳስ 24 ቀን ለተወለድከው መወለድህም ሰላም ላለው ቅዱስ አባት ሆይ ሁሉ በሁሉ የተመሰገንክ ነህና እኔም በስማ ወወል ወመንፈስ ቅዱስ ብዬ እነሆ አዲሱን ምስጋናን ጀምራለሁ ተክለሃይማኖት ሆይ የስምህ የምነሻ ፊደሉ ትምህርተ መስቀል ለሆነው ስም አጠራር ሰላም ላለው እሱም ገናና የሆነ የከበረ ስም ነው ቅዱስ አባት ሆይ የወንጌል ተቀዳሚ ስም ማቴዎስ የተባልክ አንተ ተክለሃይማኖት ነህኮ ስለዚህም በችሎታ የመጠን እንዳመሰግን አንደበቴን ትፈታልኝ ዘንድ ድንግል ማርያምን ማልዳለሁ ተክለሃይማኖት ሆይ በአምላክ ሕሊና ለሚቆጠሩና ለሚታሰቡ የራስ ጸጉሮች ሰላም ላለው እኒህም የክብር መጎናጸፊያ ያላቸው እንደ ሶስቱ የይሁዳ ልጆች ናቸው ቅዱስ አባት ሆይ የቅዱስ ወንጌል ጸሐፊዋና ሰባኪዋ ማርቆስ የተባልክ አንተ ተክለሃይማኖት ነህኮ ስለዚህም ስለ ንጹህ ወርቅና ብርን ፈንታ አባት ሆይ የመስጋና እጅ መንሻ ቀርብልሃለሁ ተክለሃይማኖት ሆይ መልከ መልካሟ ሙሽራ ቅድስት ቤተክርስቲያን በንጹህ የአፌር ወርቅ ለመሰለችው ርዕስ ሰላም ላለው ቅዱስ አባት ሆይ የነስትና የሥጋ ሐኪም ሉቃስ የተባልክ አንተ ተክለሃይማኖት ነህኮ ስለዚህ ያን የገሃነም ባህረ እሳት ታሻግረኝ ዘንድ እኔ ምስኪኑ ልጅህ ታመንብሃለሁ ተክለሃይማኖት ሆይ ከፀሐይና ከጨረቃ ስነ ጸዳል ይልቅ በክርስቶስ የምስጋና ስነ ጸዳል ለተዋበው ፊት ሰላም ላለው ቅዱስ አባት ሆይ ትምህርትህ የተስፋፋ ትሩፋትህ የተትረፈረፈ ዮሐንስ የተባልክ አንተ ተክለሃይማኖት ነህኮ ስለዚህ የዓለም ሥራው ብዙ ስለሆነ ንጹህ የትእዛዝህ ቃል ከድካም ያሳርፈኝ ከማሰር አጽያትም ይፍታኝ ተክለሃይማኖት ሆይ ስነርየታቸው የኩላም ሳል ለሆነ ቀራምብቶች ሰላም ላለው እሱ እግዚአብሔር ላይኖች ግርማ ሞገስ እንዲሆኑ እነርሱን ፈጥሯቸዋልና ቅዱስ አባት ሆይ ከሁሉ ይልቅ ስልጣኑ ከፍ ያለ ጴጥሮስ የተባልክ አንተ ተክለሃይማኖት ነህኮ መስቀልን የጦር መሳሪያ ወንጌልን ጋሻ መከታ አድርገህ ጠላት ዲያብሎስን ድል ነስተሃልና ተክለሃይማኖት ሆይ በስነ ተፈጥሯቸው እንዳጥቢያ ኮከብ ለሚያበሩ አይኖች ሰላም ላለው ቅዱስ አባት ሆይ ከእንግዲህ አንተን ሞት ሊያገኝ አይቻለውምና እኔ አገልጋይህን ግድ ከሚል ከኃጢአት ሞት ሰውረኝ ተክለሃይማኖት ሆይ በክቡራን ነቢያት የተነገረውን በብሩካን ሐዋርያት የተሰበከውን መልካሙን ምሳሌ ነገር ለሚያደምጡ አዛኖች ሰላም ላለው ቅዱስ አባት ሆይ በተፈጥሮ ጠባይክ ምድራዊ ስትሆን በስነ ምግባርክ ሰማያዊ መልአክ ነህና ከልብሶ ከዋይታው በርሶ አርፍ ዘንድ በወርቅና በእንቁ በተሰራችው በሉዓላዊት ቤት ከዚህ ወስደህ በዚህ አስቀምጠኝ ተክለሃይማኖት ሆይ የማርያምን ልጅ የፊቱን መጸፋት በማሰብ ባህላውያን ጥፊ ሲጸፉ ሲጠፈጠፉ ላላፈሩና ላልፈሩ ጉንጮችህ ሰላም ላለው ቅዱስ አባት ሆይ ሰማያዊ አርበኛ ሚናስ የተባልክ አንተ ተክለሃይማኖት ነህኮ ስለዚህም ቅናት ምቀኝነትን መከራንም ሁሉ ከኔ ያርቃቸው እንጂ እውነትና ቅንነት ካንደበቴ እንዲርቁ አታድርግ ተክለሃይማኖት ሆይ በድንግል ማርያምና በልጇ በኢየሱስ ክርስቶስ ያለ ማዓዛ መንፈስ ቅዱስን ላሻተቱ ታናፎችህ ሰላም ላለው ቅዱስ አባት ሆይ አኗኗር በብቸኝነትና በንጽህና የሆነ ኤልያስ የተባልክ አንተ ተክለሃይማኖት ነህና የጸሎትህ ኃይል የእሳት ነበልባል ሆና አንዳችም ለወሬ ለዝና ሳታስተርፍ የኃጢአቴን እሾህ ታቃጥልልኝ ተክለሃይማኖት ሆይ ከምስጋና በቀር ከንቱ ነገር ለማይናገሩ ከናፍሮች ሰላም ላለው ቅዱስ አባት ሆይ አምልኮተ ጣዖት ጨለማን አስወግደ በዓለም ላይ የምታበራ ፀሐይ አንተ ማዓዛህ የተወደደ ደብረ ከርቤ ነህ ወይስ መሰወር የማይቻላት ደብረ ጽጌ ነህ ተክለሃይማኖት ሆይ የማርያምን ልጅ ትምህርተ ወንጌሉ እውነተኛ አምላክነቱን አምልቶ አስፍቶ ለሚያስተምራፍ ሰላም ላለው ቅዱስ አባት ሆይ እንደ ደማስቆ ሐዋርያ ጳውሎስ ኢትዮጵያዊ ሐዋርያ አንተ ነህኮ ስለዚህ ቀድሞ በመስጋና እንደታወቁት መዘምራን አሳፍና የዶትም ዛሬም አንተን በበገና ዝማሬ ላመሰግን ወዳለሁ ተክለሃይማኖት ሆይ በአፍ ውስጣዊ አካል እየወገን እየወገናቸው ለበቀሉ ጥርሶች ሰላም ላለው ቅዱስ አባት ሆይ የቤተ ክርስቲያን የልጆቹ አባት ባስሊዮስ የተባል ካንተ ተክለሃይማኖት ነህና አንተ ወዳለህባት የላከው ጸሎቴ ራቁቷን እንዳትገባ አንተ መልበሰ ተስፋ ሆናት ተክለሃይማኖት ሆይ ንጉሷን ወይም ፈጣሪዋን የማርያም ልጅ ታመሰግን ዘንድ ከልደትህ በሶስተኛው ቀን ሀብተ መንፈስ ቅዱስ ለተሰጣት አንደበትም ሰላም ላለው ቅዱስ አባት ሆይ የቤተራባው ጸዋሚ ተሐራሚ ዮሐንስ የተባልክ አንተ ተክለሃይማኖት ነህና ያዕቆብ ላባን በየጊዜው ደስ እንዳሰኘ ሁሉ አንደበቴ አንተን ደስ ለማሰኘት የተዘጋጀሽ ናት ተክለሃይማኖት ሆይ ያ ባካላዊ ቃሉ የሚሆን በኢየሱስ ክርስቶስ ስም አህዛብን ሁሉ ላሳመነ ቃል ሰላም ላለው ቅዱስ አባት ሆይ አንተ አባቴ ብርሃን የደመቀ ምስራቃዊ ኮከብ ነህ ዓለምን በትምህርት የምታሞቅ ብሩህ ፀሐይ ነህ
ኪም በቀል ወይም ተንኮል የሌለብ የዋር ግብነ ተክለሃይማኖት ሆይ ለሁሙ ማንፈውስ መዳኒት የሚሆንና በተሰጠው ስልጣን ማጥያትን ለሚያስተሰር ይስተንፋስ ሰላም ላለው ቅዱስ አባት ሆይ ለእግዚአብሔር መሰዋት ሆኖ ይቀርበ ይስሐቅ የተባልከ አንተ ተክለሃይማኖት ነህኮ ስለዚህም ለዚሁ ሰማጥራረ የምስጋና ቋንቋ የምስጋና ቃል አበረክትል የተዘጋጀው ነኝ መስጠት ከማግኘት አንድ ነውና ተክለሃይማኖት ሆይ ባለ የህይወት ዘመን ሩቡን ዘመን ውሃ ባለመጠጣት በውሃ ጥም ለተንጣጣው ጉሮሮ ሰላም ላለው ቅዱስ አባት ሆይ ጌታ ኢየሱስ ክርስቶስ የጠፋ በጋዳምን እንደፈለገው አንተም ብርቱ እረኛ ነህና እኔ የጠፋውትን በግ ፈልገ ለማግኘት ሩጫን አፋጥን ተክለሃይማኖት ሆይ እንደ ወርቅ አብልና እንደ እንቁ ፈር ቅናተ ዮሐንስ ላጠለቀ ከሳደ ሰላም ላለው ቅዱስ አባት ሆይ ዓለምን በትምህርት ያጣፈጥክ ጣፋጭ ጨውነህኮ ስለዚህም ከትምህርት ጣም የተነሳ ወንድ ልጅ ከአባቱ ተለይቶ ሴት ልጅም ከእናቷ ተለይታ አንተን ለመከተል ይሽቀዳደማሉ ተክለሃይማኖት ሆይ የወንጌልን ቀንበር ለመሸከም የመስቀልን መከራ ለመቀበል ሰጥ ለጥ ብለው ለፈጣሪያቸው ትእዛዝ ለተገዙት ከሾች ሰላም ላለው ቅዱስ አባት ሆይ እስረኛው የአርማንያው ጎርጎሪዮስ የተባልክ አንተ ተክለሃይማኖት ነህና አባት ሆይ የልጆችን መከራ አይኖችህ ይመልከቱ የዘመኑ መክፋት ተንኮል አስጨንቋቸዋልና ተክለሃይማኖት ሆይ በቀኝ ጎን 3 በግራ ጎን 3 ሆነው ለሰረጹ 6 አክናፎችህ ሰላም ላለው ቅዱስ አባት ሆይ እኔ ልጄ ያንተን በረከት ፈልጋለሁና የቀን ጉዳይ ጥሎኝ ለርዳታ በመፈልግ ጊዜ በእኛ ክንፎች ፈጥነ ድረስልኝ ተክለሃይማኖት ሆይ በለት አርብ ጌታ ኢየሱስ ክርስቶስ የተገረፈውን ግርፋት በማሰብ ጽኑ ግርፋት ለተገረፈ ዘባንህም ሰላም ላለው ቅዱስ አባት ሆይ ቅዱስ ቁርባንን የምታቀር ንጹህ ካህን እንደመሆነ እኔ ለመርዳት ፈጥነ ተነሳ አንተ ማድረግ የምትችለው እኔ ለማወቅ አይቻለኝምና ተክለሃይማኖት ሆይ የመንፈስ ቅዱስ ንጹህ አዳራሽ በመሆን የጥበብ መገኛ ለሚሆን እንግዳ ሰላም ላለው ቅዱስ አባት ሆይ አሙደ እግር ያዕቆብ አወራ የተባል አንተ ተክለሃይማኖት ነህኮ ስለዚህም የሳቱን ነበልባል በእጃቸው የሚዳስሱ ሰማያዊያን መላእክትስ እንኳን ሳይቀሩ ያደንቁሃል ተክለሃይማኖት ሆይ የባለሟልነትን ክብር ላከማቸበት ክቡር እጽንህም ሰላም ላለው ቅዱስ አባት ሆይ ባለ ዘመንህ ሁሉ የሁሉ አምላክ ሁሉ ያንተ የሆነ ያለውም የነበረውም ሁሉ ባንተ የሆነ እነተኛ አምላክ አንተ ነስትል ለማርያም ልጅ የመሰከርከው እነተኛ ምስክር አንተ ነ ተክለሃይማኖት ሆይ በመላእክት ምስጋና የታጀበውን ፍጹም አምላክ የሆነ የማርያም ልጅ ነበልባላዊ ምስዋለ ዳሰሱ እጆች ሰላም ላለው ቅዱስ አባት ሆይ እንግዳን ለመቀበል ፍጹም ተግባሩ የሆነ አብርሃምን የተባልከ አንተ ተክለሃይማኖት ነህና የወይኑን አዝመራ ያለ ጊዜው ከሚያጭዳጫጭ አድነኝ አባት ልጁን ያድነው ዘንግድ ነውና ተክለሃይማኖት ሆይ አረማዊው ንጉስ ወደ ገደል ወረወረህ ጊዜ ክንፎ ነው ባየር ላይ ላንሳፈፉ ክንዶች ሰላም ላለው ቅዱስ አባት ሆይ እኔ አገልጋይህን ጥላ አትጣለኝ አንዲቷ ጸሎት በሚሊዮን የሚቆጠሩ ኃጢያቶች እንደ ጉማብና እንደ ጢሳትና ታጥፋቸው እንጂ ተክለሃይማኖት ሆይ ሩጫህን በገደል ቱርፋትን በስቃይ የፈጸም ላዳው ኩርና በህብረት ሰላም ላለው ቅዱስ አባት ሆይ ጻሐፊ ምስጢራት ወጥበባት ሄኖክ የተባለ መንፈሳዊ ጥበብን የተመላ አንተ ተክለሃይማኖት ነህኮ ስለዚህ ሁሉም እንደየሥራው ዋጋውን እስከሚያገኝበት ጊዜ ድረስ አንተ በክንፈ ረድኤት ጥላ ስር ሸሽጋ አስቀምጠኝ ተክለሃይማኖት ሆይ የትግስትንና የተጋድሎን ማህደረ ንጻ መጥኖ ለከነዳ ክንድህ ሰላም ላለው ቅዱስ አባት ሆይ ባህሩን ያለ መርከብ እንደምን ተሻገርከው ተራራውንስ ያለ ገመድ እንደምን ወጣኸው ይህ ድንቅ የጽድቅ ሥራ በእኔ ዘንድ ሲደነቅ ይኖራል ተክለሃይማኖት ሆይ ልዩ ትርፋት ሀብትን ለመስጠት እንደ ሁለት አክናፍ ለተዘረጉ መዳፎች ሰላም ላለው ቅዱስ አባት ሆይ መስዋዕቱ የሰመረለት አቤል የተባልከ አንተ ተክለሃይማኖት ነህኮ አቤቱ ዘወትር በምትወጣበት ጊዜ በጠላቶቼ ላይ ክንድህን አንሳ ይልቁንም ወደ ቤትህ በምትመለስበት ሰዓት እጥፍ በእጥፍ በተቃዋሚዎቼ ላይ ኃይልህን ግለጽ ተክለሃይማኖት ሆይ ሥጋ መለኮትን ለሰዋ ደመና መለኮትን በርፈ መስቀል ጽዋ ለቀዳጣት ሰላም ላለው ቅዱስ አባት ሆይ ለሰው ልጅ ዓለምን ቢነዳ ቢገዛ ምን ይጠቅመዋል እንደ ተባለው ከቶውንም አይጠቅመውምና ሰውነቴን ወደ ንሳ ጎዳና ምራት ተክለሃይማኖት ሆይ እንደ መልካም ሽቱ ልዩ ማዓዛ ያላቸው የእጆች አጽፋርም ሰላም ላለው ቅዱስ አባት ሆይ አንተ በዋሻ በነበርክበት ወራት የልጆችን አዝመራ እንዳያጠፉ የዱር አራዊቶችን በስልጣነ ቃል የታሰሩ ሆኑ ተክለሃይማኖት ሆይ ወዲያና ወዲህ ተወጥረው
በብረችን ካር ተሸንክረው ለተወጉ ጎኖች ሰላም ላለው ቅዱስ አባት ሆይ ህዝብን የምታስተዳድር ዮሴፍ የተባልከ አንተ ተክለሃይማኖት ነህና እኛ ሰባቱ ጎዳናዎች ድካምን እንዳያመጡብኝ በረፍቴ ሰዓት ችግር እንዳይፈጥሩብኝ ባላደራነት ከኔ ከልጅ ኃይሌ ተክለሃይማኖት ሆይ የረሃብ ችግር ላልፈታውና የቅባት መታጣት ላላደረቀው ሆድክ ሰላም ላለው ቅዱስ አባት ሆይ እግዚአብሔርን በንጹህ ልቦና የምታመሰግን ዳዊት የተባልከ አንተ ተክለሃይማኖት ነህና ተግባራቸው ወይም ባህላቸው ጸብ ክርክር ከሆነ ሰዎች አድነኝ የዚህንም ዓለም ገዥ መልክ ከፊት ያሽቀንጥረህ ወዲ ያስወግደው ተክለሃይማኖት ሆይ የማርያም ልጅ ያምላክን ህግ በትክክል የተጠበቀ ቅዱስና ብሩክ ለሚሆን ልቡና ሰላም ላለው ቅዱስ አባት ሆይ ፍጹም ዋጋቸውን ካገኙ ገባተ ሰር ካንዱ አንተ ነህና ስራፈት ልሆንኩ ለኔ አንተ ካገኛት ዋጋ የተረፈችው ቅዱስ ሚካኤል ያሳተፈኝ ዘንድ ፈቃድ ይሁንልኝ ተክለሃይማኖት ሆይ የብርሃናት ጌታ ኢየሱስ ክርስቶስ በትግስ ለፈተናቸው ኩልያቶችክ ሰላም ላለው ቅዱስ አባት ሆይ ስግደት በማረገ መልአክ ደረጃ ነውና አከናውነ የሰራህ ጸሎት ባለ ዘመን ይሁንሉ ከጦርነት ከጽኑ መከራ ሁሉ ጠባቂ ትሁነኝ ተክለሃይማኖት ሆይ ሳይጎድል ትርፍ ሳይጨምር በስላሴ ሶስትነት በትክክል ለሚያመልክልኝና ሰላም ላለው ቅዱስ አባት ሆይ ካዲዮችን የምትበቀል ቄርሎስ የተባልከ አንተ ተክለሃይማኖት ነህኮ አባት ሆይ እኔ ልጅን ፈጽመህ ባርከኝ ልጅን በመስቀል መባረክ ለመምህር የተለመደ ህግ ነውና ተክለሃይማኖት ሆይ በሰማይ በሚኖር በእግዚአብሔር አምላክ ፍቅር ለተቃጠለው አንጀት ሰላም ላለው ቅዱስ አባት ሆይ አምላከ የሰው ልጅ ደህንነት ባሰበ ጊዜ ፍቅር አበግሮት አንዳች ኃጢአት ሳይኖርበት በፈቃዱ እንደሞተ አንተም ነፍስ የምትድንበትን መንገድ ፈልግ ተክለሃይማኖት ሆይ ለውሳጣዊ ገንዘቦች ሁሉ በፍጹም ክብር ሰላም ላለው ቅዱስ አባት ሆይ የስላሴን አንድነት ሶስትነት በማስተማር አዋጅ ነጋሪነት ፍጹም ድንቅ ነው እባቡን በርግጫ አንበሳውን በጡጫ ብለው የሚያልፉ የሴትና የወንድ ደቀመዛሙርትን በጸጋው ልደሃልና ተክለሃይማኖት ሆይ ከናዝሬቱ ኢየሱስ ከማርያም ልጅ ደም የተዋደ በማዕከለ ከርስ ለሚኖርን ብርትም ሰላም ላለው ቅዱስ አባት ሆይ ካረጋዊ ተክል የተገኘ አዲስ የተባልከ አበባ ነህ የሌዊና የይሁዳ ካህናት ይህ ሰማያዊ መልአክ ነውን ወይስ ምድራዊ ሰው እያሉ ስላንተ ይደነቃሉ ተክለሃይማኖት ሆይ በነቢይ ልማድ ወይም ባህል የጽድቅ ቅናት ለታጠቀ ወገብ ሰላምታ ይገባል ላለው ቅዱስ አባት ሆይ ከታሰርኩበት የኃጢአት ሰንሰለት ፈጥነ ፍታኝ በምድር የፈታኸው በሰማይ የተፈታ እንዲሁም በምድር ያሰርከው በሰማይ የታሰረ ይሆናልና ተክለሃይማኖት ሆይ በእምነ በረድ አማዶች ምሳሌ በወርቃማው ሥጋ አቋም በየክፍሉ ለተሰሩ አቋያጾች ሰላም ላለው ቅዱስ አባት ሆይ የነገደ እስራኤል አባት ያዕቆብ የተባልከ ከአንተ ተክለሃይማኖት ነህኮ ቅዱስ ሰው ራሱ ድኖ ሌላውን ከመከራ ያድናልና በልብ ውስጥ እንደ ቀለበት አድርገህ አኑረኝ ተክለሃይማኖት ሆይ ከላይ ከሰማይ ለወረደው እግዚአብሔር አምላክ ስግደትን ላዘወተሩ አብራኮች ሰላም ላለው ቅዱስ አባት ሆይ በኔ ላይ የተጫነውን ከባድ ሸክም አቅልልልኝ ከትዛዞች አንዱስ እንኳን ጠብቄ ባልገኝ አንተ ግን እንደ አባትነት ይቅርታ አድርግ ልጄ ልጄ በለኝ ተክለሃይማኖት ሆይ በባህር መካከል ተሻግረው ወደ ኢየሱስ ሞዓ በደረሱ ጊዜ ክብርና ሞገስ ለተቀዳጁ እግሮች ሰላም ላለው ቅዱስ አባት ሆይ መስዋዕተ ቁርባንን የምታሳርግ ከኪሩቤል እንዳንዱ ነህና ካንደበቴ የሚወጣውን አይለ ጸሎት አስበ እኔ አጥፉ ያለንሳ እንዳልቀሰፍ ጠብቀኝ ተክለሃይማኖት ሆይ በቁመት ብዛት እግርህ በመሰበሩ በደም ለተነከረ ተረከዝ ሰላም ላለው ቅዱስ አባት ሆይ ትግስት ፍጹም እንደ ኢዮብ ትግስት ነውኮ አባት ሆይ ንሆ ልጆቹ ሴምንና ያፌትን እንደባረካቸው አንተም በዓለም ሁሉ ያሉ ልጆችን ወይም ደቀ መዛሙርትህን ባርካቸው ተክለሃይማኖት ሆይ የማርያምንና የልጇን ስነገጽ ለማየት ወደ ሃይማኖት ተራራ ለገሰገሱ የእግሮች ጫሞች ሰላም ላለው ቅዱስ አባት ሆይ አየራዊ ንስር ገዳማዊ አንበሳ ነህና የጦር አበጋዙ ወይም አዛዡ በኤልያስ ፊት ክብር እንዳገኘ የደብረ ሊባኖስ ክብረ ሞገሷ በፊት ክብር ይኑራት ተክለሃይማኖት ሆይ በበገና አውታር ለተመሰሉ አስሩ ጣቶች ሰላም ላለው ቅዱስ አባት ሆይ የጳውሎስ ደቀ መዛሙር ቲቶ የተባልክ አንተ ተክለሃይማኖት ነህና በጎ ሥራህ ያለ ዋጋ እንዳይቀርብኝ አቤቱ በደሌን አስወግደህ ይቅርታን አሰጠኝ ተክለሃይማኖት ሆይ ስምንት ላይደሉ አስር ለሚሆኑ አጽፋሮች ሰላም ሰላም እያሉ በንጹህ ልቦና ጠራሃለሁ ቅዱስ አባት ሆይ እንደ ዮሴህና እንደ ዮፍኒ ልጅ እንደ ካሌብ ግብረ መልካም ነህና ከዚህ ከኃላፊው ዓለም ፈልሼ በምመጣበት ጊዜ በክብር ተቀብለህ ወደ አገር መርታ አግባኝ
ተክለሃይማኖት ሆይ አንደበቶች ሁሉ በእሱ አማካኝነት ምስጋና የሚያቀርብበት ሰማያዊ መጎናጸፊያን ለተጎናጸፈ አካለ ቆም ሰላም ላለው ቅዱስ አባት ሆይ የእግዚአብሔር የምስጋናው አዳራሽ ጽኑ የምሰሶ አምድነህና ኢያሱ ሙሴን እንደተከተለው አቤቱ አሰረፍኖትህን ከተል ዘን ወዳንተ ጥራይ ተክለሃይማኖት ሆይ ያላንዳሽ ልዩነትና ጉልበት በክርስቶስ አርአያ ለተመሰሉ መልኮች ሰላም ላለው ቅዱስ አባት ሆይ ለሃይማኖቱ ቀናተኛ ይሆን የገሊላው ናትናኤል የተባልክ አንተ ተክለሃይማኖት ነህና በዓለም የታወቀችው ሃይማኖት የራስ ወርቅ ሆነን ዘን በራሴ ላይ ተቀዳጀዋት ተክለሃይማኖት ሆይ ከዚህ ዓለም የፈተናና የመከራ ቂም በቀል ኑሮ በመላእክ አጃቢነት በክብር ለተለየችው ጻሃ ተነስ ሰላም ላለው ቅዱስ አባት ሆይ የመርአስ አቃቤ ህግ ቶማስ የተባልክ አንተ ተክለሃይማኖት ነህና በህይወተ ስጋ ሳል መታሰቢያ ያላደረጉ ሁሉ ጌታዬ ሆይ ክብርና ሞገስን አጎናጽፋቸው ተክለሃይማኖት ሆይ መዓዛው እጅግ ጣፋጭ በሆነ ሽቱ መምህር ኤልሳዕ ገነዛት በነ ስጋ ሰላም ላለው ቅዱስ አባት ሆይ የጋዛው ፊሊጶስ የተባልክ ሰባኪ ወንጌል አንተ ተክለሃይማኖት ነህና መሬታዊት ስጋዬ ምድራዊ ህልውናዋ በተፈጸመ ጊዜ ስባራ አጽምህ መድኃኒት ሆኖ ይታዘዝልኝ ተክለሃይማኖት ሆይ ደጋጎቹ የእስራኤል ነገሥታት በየጊዜውና በየዘመኑ ታላቅ አክብሮት ለመስጠት በሚማጸኑበት ገንዘብ ለተገነዘው ግንዘተ ሥጋ ሰላም ላለው ቅዱስ አባት ሆይ መስዋዕትን የምታሳርግ ታላቅ ካህን የእግዚአብሔር ባለሟል ነህና ቀንዶቹ 10 ከሆኑ ከባ መተናኮልና አንደበት ሁሉ ፊት ከሆነ ሰው ጸብ በክንፈ ረድኤት የተሰወረ አድነን ተክለሃይማኖት ሆይ አንተ ከማረፍህ በፊት አስቀድሙ የድንግል ማርያምን ታቦት በክብር ላስቀመጥክባት መካነ መቃብር ሰላም ላለው ቅዱስ አባት ሆይ እኔ ደሃደግ ልጅህ የበረከትህ ረድኤት ከክፉ ሁሉ ይሰውረኝ የጽድቅም ጋሻ በሰማይና በምድር መከታ ይሁነኝ አባታችን ተክለሃይማኖት ከዚህ ዓለም ተድላ ደስታ ተገልሎ ረሃቡንና ውሃጥሙን ታግሶ በዋሻ ውስጥ ባረፈ ጊዜ የማርያም መልእክተኞች መላእክት ሊወስዱት ወደሱ መጥተው የዚህ ጽድቅ ሰው ሞት በእግዚአብሔር ፊት በእውነት ክቡር ነው እያሉ በበገና ድምፅ ዘመሩለት። ተክለሃይማኖት ሆይ ከገዳመ ኤላም ወደ ገዳመ ደብረ ሊባኖስ ለፈለሰው ሥጋ ሰላም ላለው ቅዱስ አባት ሆይ ስብከተ ወንጌልህ እንደ ቀድሞ ወንጌላዊ ስብከት ነው እኮ አባት ሆይ ልጆች በዚህ ዓለም ብዙ መከራ ያገኛቸው ባንተ ዘንድ ፍጹም ሰላምና ረፍትን እንደሚያገኙ አንተን ተስፋ ያደርጋሉ። ተክለሃይማኖት ሆይ ነገርን በማብዛት ወይም በዝንጋታ ሳይሆን በድፍረት ያቀረብኩልህን ይህችን ጥቂት ምስጋና በታላቁ ጉባኤ ፊት ደስ ተሰኝተ ተቀበል። ቅዱስ አባት ሆይ እኔን አገልጋይህ እግዚአብሔር ከድቀትህ ትንሣኤን ይስጥህ። የተከበረችና የተባረከች ድንግል ማርያምን ጽናቱንና ብርታቱን ታድልህ በለኝ። ተክለሃይማኖት ሆይ በፍጹም ትጋት ሆነው እለመርሃ ክርስቶስና ጴጥሮስ እንደፈለጉ ሁሉ ያንተን በረከት ለማግኘት በመጣር ላይ ይገኛለሁ። ቅዱስ አባት ሆይ ልመናዬን ተቀበለኝ ዘንድ ባጭር ቃል ለምንሃለሁ። ለጻድቅ ወይም ለእውነተኛ ጥቂት ቃል ይበቃዋልና ተክለሃይማኖት ሆይ ያለ ቸልታና ያለ ዝምታ አንተን አመሰግን ዘንድ እድል ስለሰጠኸኝ በእመቤታችን ማርያም በፍጹም ትጋትና ስግደት ምስጋና ይገባታል። ቅዱስ አባት ሆይ እነሆ መልካ ጸሎትን በምስጋና ተናግሬያለሁና የሰጠኸኝንም ሥራ ሁሉ በሰላም ፈጽሜያለሁና አባት ሆይ የልቤን ሐሳብ ሁሉ በተስማሚው መንገድ ፈጽምልኝ። ተክለሃይማኖት ሆይ ለታጠቅከው ቅናተ ዮሐንስና ላጠለቅከው መልበሰ ቀሚስህም እንዲሁም ለክቡር አጽናፍህና ለራስ አስኬማ ሰላም ላለው ቅዱስ አባት ሆይ ለእንጦንስና ለመቃርስ ልጆች መነኮሳት በሙሉ በባህርም በየብስም ቢሆን አንተ ተክለሃይማኖት ክብራቸው ሞገሳቸው ነህ እኮ። ተክለሃይማኖት ሆይ ይህን ዓለም ንቀህ አጥቅተህ የወንጌልን ፍለጋ ተከትለህ በርሃ ለገባኸው ለአንተ ሰላም ላለው ቅዱስ አባት ሆይ መሥዋዕተ ቁርባንህ ከአቤል መሥዋዕት ይልቅ እጅግ የሰመረ ነው። አባት ሆይ አባ አባ እያልኩ ስጠራ ፈጥነ ስማኝ፣ በላይ በሰማይም አለውልህ በለኝ። አቤቱ የተክለሃይማኖት አምላክ ሆይ ሕዝበ ክርስቲያኑን ከመከራ ሥጋ ከመከራ ነፍስ ጠብቀን ለዘላለሙ አሜን።